በውጭም በሀገር ውስጥ ያላችሁ የተወደዳችሁ እግዚአብሔር ቤተሰቦች የወለላችን በቤት የድንግል ማርያም የአስራት የፋሲካ ልጆች የቅዱሳን መላእክት የጻድቃን የሰማዕታት ወዳጆች በያላችሁበት የክርስቶስ ሰላም ይድረሳችሁ። የእግዚአብሔር ልጆች ዛሬም የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በረዳን መጠን የክብርት እናቱን የእመቤታችንን ጸሎትና ምልጃ ተስፋ አድርገን ጳጉሜን ለምን እንጾማለን? ጳጉሜን ለምን እንጠመቃለን? ጳጉሜን በመጠመቃችን የምናገኘው ጥቅም ምንድን ነው? ጳጉሜን መጠመቅ መተትና ድግምትን ይሽራል። ጳጉሜ ሶስት ርኅወተ ሰማይ ነው። ሰባቱ ሰማያት ይከፈታሉ። ጸሎታችን በሙሉ ያድርጋል። እነዚህን ርዕሶች አድርገን እንማማራለን። አምላከ ቅዱስ ሩፋኤል ሚስጥሩን ይግለጽልን። የወለላይቱ እመቤት ልጆች፣ እንደሚታወቀው ወርሃ ጳጉሜ ኢትዮጵያን ብቸኛዋ ባለ 13 ወራት ሀገር ያደረገች ልዩ ወር ናት። ታዲያ ይቺ በሶስቱ ወንጌላውያን 5 በዘመነ ዮሐንስ በ4 ዓመት 6 የምትሆነው ጳጉሜ ብዙ ምስጢርና ልዩ ጥቅም ያላት ወር ናት። ጳጉሜን ለምን እንጾማለን የሚለውን ስናይ የጳጉሜ ወር በኢትዮጵያ ኦርቶዶክስ ሃይማኖት የዓለም ፍጻሜ መታሰቢያ ወር ተደርጋ ትታሰባለች። ጳጉሜ የዓመታት መሸጋገሪያ ጨለማው የክረምት ወቅት ወደ ማብቂያውና የሚያልፍበት እንደሆነ ሁሉ ዳግም ምጽአትን ከምድራዊ ወደ ሰማያዊ ከጊዜያዊ ወደ ዘላለማዊ መሸጋገሪያ በመሆኑ ጳጉሜ የዕለተ ምጽአት ምሳሌ ሆናለች። በዚህም ምክንያት የኦርቶዶክስ አማኞች የጳጉሜን ወር በሱባኤ በጾም በጸሎት ያሳልፋሉ። በገዳም ያሉ አባቶች ጳጉሜን በዝግ ሱባኤ ያሳልፋሉ። በእርግጥ ጳጉሜ ከሰባቱ አጽዋማት ውስጥ ባትካተትም ጳጉሜን በግዴታ ሳይሆን በውዴታ ብንጾም፣ የበረታን ሱባኤ ብንይዝባት፣ የቻል በታክቦ ብናሳልፋት ትልቅ ጥቅም አለው። አንደኛ በፈቃዳችን በጾም በጸሎት በስግደት በሱባኤ ብናሳልፍ ጸጋና በረከት ያሰጠናል። ሁለተኛው ጳጉሜ የአዲስ ዓመት መቀበያ የዋዜማ ቀናት በመሆኗ አዲሱን ዓመት በጾም በጸሎት በሱባኤ ብንቀበል አዲሱ ዓመት የበረከት የረድኤት ይሆንልናል። አዲሱን ዓመት በተለይም በዋዜማው በመዝናናት በመጨፈር በመጠጣት እና በመዘሞት ከምንቀበል በጸሎት ብንቀበል አዲሱ ዓመት የበረከት ዓመት ያሰብነው ያቀርነው እንደ እግዚአብሔር ፈቃድ የሚሳካበት ይሆናል። ቅድም እንዳልኩት የገዳም አባቶቻችን የጳጉሜን ወር መንፈሳዊ ጥቅም ስለሚያውቁ በፈቃዳቸው በታላቅ ሱባኤ ሆነው ስለ ሀገር፣ ስለ መጪው አዲስ ዓመት መልካምነት ፈጣሪን ይማጸንበታል። እኛም የአባቶቻችን ልጆች ነንና እነሱ የሄዱበትን መንገድ ተከትለን እንደነሱ ልንጠቀም ያስፈልጋልና ወርሃ ጳጉሜን በጾም በጸሎትና በሱባኤ ብናሳልፍ እንጠቀማለን። በተለይ በአሁን ጊዜ እኛም ሀገራችንም ቅድስት ቤተ ክርስቲያናችንም የገጠመን ፈተና እጅጉን ከባድ ነውና እግዚአብሔር እንዲታረቀን፣ ገጸ ምሕረቱን እንዲመልስልን፣ ወረርሽኙን እንዲያጠፋልን፣ ለቅድስት ቤተ ክርስቲያናችንና ለሀገራችን ጽኑ ሰላምና አንድነት እንዲሰጥልን ወርሃ ጳጉሜን እንደ በፊቱ በመብላት በመጠጣት ሳይሆን በጾም በጸሎት ብናሳልፍ ጥቅሙ ለኛው ነው። ጳጉሜን ለምን እንጠመቃለን? በመጠመቃችን ምን ጥቅም እናገኛለን የሚለውን ስናይ እንደሚታወቀው ብዙዎቻችን ወርሃ ጳጉሜን እንጠመቃለን። ጳጉሜን የምንጠመቅበት ዋናው ምክንያት ከሊቀ መላእክቱ ከቅዱስ ሩፋኤል ጋር የተያዘ ነው። በዚህ በጳጉሜ ወር በዓለም ያሉ ውቅያኖሶች፣ ባህሮች፣ ወንዞች፣ ኩሬዎች፣ ጸበሎች፣ በአጠቃላይ ውሃዎች ሰማይ ተከፍቶ መላእክት የሚባርኩበት ስለሆነ ጳጉሜን የቻል ጸበል ቦታ ሄደን ወይም በአካባቢያችን ጸበል ካለ እዛም ሄደን መሄድ ባይመቸን ቤታችን ውስጥ ባለው ውሃ ብንጠመቅ እንባርክበታለን፣ ከበሽታችንም እንድንበታለን። በጳጉሜ ጸበል እንኳን የሰው በሽታ ያለው እህል በሽታው ይለቀዋል። ገበሬው ከጳጉሜ ወዲያ ነው የሚጠፋውንና የማይጠፋውን እህል የሚለየው። በተለይ ዘንጋዳ ጳጉሜ ላይ ነው በደንብ የሚያስታውቀው። በአባባልም ዘንጋዳና ቡዳ ከመስከረም ወዲያ ነው የሚያስታውቀው ይባላል። የሚገርመው አባቶቻችን ጳጉሜ 3 ሌሊት 6 ሰዓት በተለይ ፏፏቴ ያለው ወንዝ ውሃ ሲቆም ያዩታል። ቀድሞ አባቶቻችን ይህንን ተአምር ለማየት ጳጉሜ 3 ሌሊት በተለይ ፏፏቴ ያለበት ትልቅ ወንዝ ዳር ሄደው ያድሩ ነበረ። ውሃውን ቀጥ ብሎ ሲቆም ሰማይ ሲከፈት ያዩ ነበረ። ጳጉሜ በተለይም ጳጉሜ 3 የሊቀ መላእክቱ የቅዱስ ሩፋኤል ዓመታዊ ክብረ በዓል ስለሆነ በዚህ ቀን ሊቀ መላእክቱ ቅዱስ ሩፋኤል
ውሆቹን የሚባርክበት እና ለሰው ልጆች በፈጣሪው ጸጋ ድህነትና ፈውስ የሚያሰጥበት ቀን ስለሆነ ብንጠመቅ ከበሽታችን እንድናለን። በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 5 ቁጥር 4 ላይ አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር ይላል። የጌታ መልአክ ውሃውን ያናውጥ ነበር የተባለው ከሰማይ ወርዶ ውሃውን ይባርክ ነበር ለማለት ነው። ውሃው የሚናወጠው የእግዚአብሔር መልአክ ውሃውን ሲባርከውና በመጠመቂያው ለፈውስ ደጅ የሚጠኑት ሕሙማን ውሃው በመልአኩ መባረኩን የሚያውቁት ውሃው ሲናወጥ ነው። ዛሬም እንደቀድሞ ሊቀ መልአኩ ቅዱስ ሩፋኤል በዓለም ላይ ያሉትን ውሃዎች ሁሉ ስለሚባርካቸው ብንጠመቅባቸው እንፈወሳለን። ቅዱስ ሩፋኤል ብቻ ሳይሆን ሌሎችም ቅዱሳን መላእክትም ውሃውን ይባርኩታል። ጳጉሜ 3 ይህ ብቻ አይደለም፣ ሊቀ መልአኩ ያስለመደን ነገር አለ። ይህም ሁልጊዜ ጳጉሜ 3 ሌሊት፣ ጠዋት፣ ከሰዓት አልያም ማምሻ ላይ ይዘንባል። ይህ ከሰማይ የሆነ የሊቀ መልአኩ የቅዱስ ሩፋኤል ጸበል ነው። በልጅነታችንም ጳጉሜ 3ን ሩፋኤል አሳድገኝ እያልን እንጠመቃለን። ጳጉሜ 3 በዘነበው ውሃ መጠመቅ ትልቅ መታደልና ፈውስ ነው። በደዌ ይሰቃይ የነበረው ኢዮብም በዚህ ሳምንት ነው ተጠምቆ የዳነው። የሚገርማችሁ በዚህ በከተማ ብዙም ስለማይታወቅ ነው እንጂ በገጠርና በክፍለ ሀገር የቅዱስ ሩፋኤል ዕለት የዘነበው ዝናብ በዕቃ ይቀዳና ይቀመጣል። በተቀዳው ጸበል ውሃ ዕቃው ይረጭበታል። በውሃው እህሉ ይቦካበታል። ቤቱ ደጁ ይረጭበታል። ይህም የሚሆነው የቅዱስ ሩፋኤል ዕለት የዘነበው ውሃ የሰናቢ መንፈስን ስለሚያርቅ ነው። የሰናቢ መንፈስ ከቤታችን የእህል በረከት የሚያሳጣ፣ ለአንድ ወር ያሰብነውን ለሳምንት የሚያዳርስ፣ ለአመት ያልነው በሶስት ወር እንዲያልቅ የሚያደርግ ክፉ መንፈስ ስላለ ይህንን ያርቅልናል። በጸበሉ በረከት እህል አስቤዛውን ያበረክትልናል። እንደምታውቁት ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት ሶስተኛው ነው። በመጀመሪያው ዕለተ ፍጥረት እግዚአብሔር መቶ ነገደ መላእክት ፈጥሮ በአስር ከተማ ሲያኖራቸው ቅዱስ ሩፋኤል ራማ ላይ ነው ከነሰራዊቱ ያረፈው ወይም የከተመው። በራማም መናብርት ተብለው ለሚጠሩት አስሩ ነገድ አለቃ ወይም መሪ ሆኖ በእግዚአብሔር ተሹሟል። በኋላም መጋቢያን በሚባሉ በ23ቱ ነገድ ላይ ተሹሟል። ስለዚህ ጳጉሜ 3 የሊቀ መልአኩ የቅዱስ ሩፋኤል በዓለ ሲመት ወይም የሹመት በዓሉ ነው። ይህንንም ራሱ ሊቀ መልአኩ ቅዱስ ሩፋኤል በመጽሐፈ ጥሩት ምዕራፍ 12 ቁጥር 15 ላይ ከከበሩት ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ በማለት ተናግሯል። የስሙንም ትርጉም ስንመለከት ሩፋ ማለት ሐኪም ማለት ነው። ኤን ማለት እግዚአብሔር ማለት ነው። ስለዚህ ሩፋኤል ማለት የእግዚአብሔር ሐኪም ማለት ነው። ሌላው መልአከ ሰላም ወጤና ወይም የሰላምና የጤና መልአክ ይባላል። የሰው ልጆችን ከተያዙበት ከተለያዩ በሽታዎች በጸሎቱ በአማላጅነቱ እንዲፈውስ ስልጣንና ጸጋ የተሰጠው ታላቅ መልአክ ነው። ሩፋኤል ማለት የእግዚአብሔር ሐኪም ማለት መሆኑን ነቢየ እግዚአብሔር ቅዱስ ሄኖክ በመጽሐፈ ሄኖክ ምዕራፍ 10 ቁጥር 13 ላይ በበሽታ ሁሉ ላይ በሰው ልጆችን ቁስል ላይ የተሾመው ቅዱስ ሩፋኤል ነው። እንዲሁም እዛው መጽሐፈ ሄኖክ ምዕራፍ 6 ቁጥር 3 ላይ በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው በማለት እግዚአብሔር ለቅዱስ ሩፋኤል በሰውነታችን ላይ የወጣውን ቁስልና ደዌ ይፈውስ ዘንድ ስልጣን እንደሰጠው ሐኪም እንዳደረገው ነግሮናል። እንዲሁም ፈታይ ማኅፀን ይባላል። እንኳን በምጥ የተያዙትን ሴቶችና እናቶች ቀርቶ እንስሳትን እንኳን ምጥ ሲጸናባቸው ስሙን ከጠሩት ይፈታቸዋል። ይህ መልአክ በተለይ ለሴቶች እጅጉን ረዳታቸው ነው። ከጸነሱበት ጊዜ አንስቶ እስኪወልዱ አይለያቸውም። በተለይ በርግዝና ጊዜ ስሙን እየጠሩ መልኩን እየጸለዩ ጸበሉን እየጠጡ እየተዳበሱ ከተማጸኑት ጭንቀታቸውን ያቀናል፣ በሰላም ያዋልዳቸዋል። ለስም አጠራሩ ክብር ምስጋና ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ ቅዱሳን ሐዋርያት ጌታችንን ስለ ቅዱስ ሩፋኤል እንዲያሳውቃቸው ክብሩን እንዲገልጽላቸው ጠየቁት። ጌታም ቅዱስ ሚካኤል፣ ቅዱስ ገብርኤል ቅዱስ ሩፋኤልን እንዲመጡ አዘዛቸው። እነሱም መጡ። ቅዱስ ሚካኤልና ቅዱስ ገብርኤል ስለ ራሳቸው ከተናገሩ በኋላ ጌታም ቅዱስ ሩፋኤልን ክብርህን ንገራቸው አለው። ቅዱስ ሩፋኤልም ለጌታ ሰግዶ ለሐዋርያት ብዙ ምስጢራትን ነገራቸው። በተለይም ስሙን ለሚጠሩ መታሰቢያውን ለሚያደርጉ በጸሎቱ ለሚማጸኑ እንደማይለያቸው እንደሚረዳቸው ክብር እንደሚያሰጣቸው ለሐዋርያት ነግሯቸው ወደ ሰማይ አድርጓል። ቅዱሳን ሐዋርያትም በወቅቱ ወንጌልን ሲያስተምሩ ስለ ቅዱስ ሩፋኤል ክብርና በእሱ የሚገኘው መላካዊ እርዳታ ለምዕመናኑ በደንብ አስተምረዋል።
ቅዱስ ሩፋኤል ልቦናን ደስ የሚያሰኝ ባለመድኃኒት ፈዋሽ የጸሎት መዝገብ መክፈቻ የተሰጠው በዙፋን ላይ በክብር የሚቀመጡ መላእክት መሪ የሰውንም ይሁን እንስሳትን ማጸን የሚፈታ አዋላጅ ምጥን የሚያቀል ታላቅ መልአክ ነውና እንጠቀምበት። ስለዚህ የቅዱስ ሩፋኤል ቀን የዘነበው ዝናብ በዕቃ ቀርታችሁ አስቀምጡ። ያንንም ጸበል በቤታችሁ በደጃችሁ እንዲሁም የሥራ ቦታችሁ እርጩበት። እየቆጠባችሁም እህል ስታበቁ አብኩበት፣ ጠጡ፣ ተጠመቁበት። ብዙ በረከትና ፈውስ ታገኙበታላችሁ። እህልና ገንዘብ የሚሰልብባችሁንም የሰራቢ መንፈስ ያርቅላችኋል። ውጭ ሀገር ያላችሁ እህት ወንድሞቼ ጸበል መጠመቅ ስለማይመቻችሁ ውሃ አቅርባችሁ ያስለመዳችሁትን ጸሎት ውሃው ላይ ጸልያችሁ አምላከ ቅዱስ ሩፋኤል ባርክልኝ ብላችሁ ቤታችሁ ውስጥ ተጠመቁ፣ ጠጡት። ጳጉሜን መጠመቅ ከጥንት አባቶቻችን ጀምሮ የነበረና በየዓመቱ ጳጉሜን መጠመቅ የሚናፈቅ ጊዜ ስለሆነ ተጠቀሙበት። በዚህ አጋጣሚ እኛም እንጦጦ ማርያም ጳጉሜን የጸበል አገልግሎት ስለምንሰጥ መጥታችሁ መጠመቅ ትችላላችሁ። ጳጉሜ ሶስት ርኅወተ ሰማይ ነው። ሰባቱ ሰማያት ይከፈታሉ፣ ጸሎታችን በሙሉ ያደርጋል የሚለውን ስናይ ጳጉሜ ሶስት ርኅወተ ሰማይ ይባላል። ርኅወተ ሰማይ ማለት የሰማይ መከፈት ማለት ነው። ይህም የሰማይ መስኮቶች ወይም ደጆች የሚከፈቱበት ዕለት ነው። ርኅወተ ሰማይ ወይም የሰማይ መከፈት ሲባል በሰማይ መከፈትና መዘጋት ኖሮበት ሳይሆን ቅዱሳን መላእክት የሰው ልጆችን ጸሎት ልመና ያለ ከልካይ ወደ እግዚአብሔር የሚያሳርጉበት ቀን ስለሆነ ነው። እንዲሁም ሊቀ መላእክት ቅዱስ ሩፋኤል የዓመቱን የጸሎት መዝገብ የሚከፍትበት ቀን ስለሆነ ነው ርኅወተ ሰማይ የተባለው። በእርግጥ በንስሐ ሆኖ ለሚጸልይ ሰው ለእርሱ ሁሌም የሰማይ ደጅ የተከፈተ ነው። ከዓመት ተለይታ ጳጉሜ ሶስት የሰማይ መስኮቶች ወይም ደጆች በሙሉ ተከፍተው የምዕመናን ጸሎት በተለየ ሁኔታ የሚያደርግበት ጊዜ እንደሆነ ሊቃውንተ ቤተ ክርስቲያን በደንብ ይነግሩናል። ስለዚህ በዚህ ቀን ማለትም ጳጉሜ ሶስት ያስለመርናቸውን ጸሎቶች፣ አንዳንዶቻችንም ያቋረጥናቸውን ጸሎቶች በርትተን ብንጸልይ ቀድመ እግዚአብሔር ይደርሳል። በዚችም ቀን የጸለይነው ጸሎቶች ሊቀ መላእክት ቅዱስ ሩፋኤልና ቅዱሳን መላእክት ቀድመ እግዚአብሔር ያሳርጉልናል። በዚች ዕለት የእግዚአብሔር ምሕረትና ቸርነት ለሰው ልጆች የሚወርድበት ታላቅ ዕለት ነው። አባቶቻችን እንደሚነግሩን ከሆነ ጳጉሜ ሶስት ከሌሊቱ ስድስት ሰዓት ጀምሮ ያስለመዱትንና ሌሎችንም ጸሎቶች ሲጸሉ ያድራሉ። ስለዚህ እኛም እንደነሱ ማድረግ ባንችል የበረታን ሌሊት ስድስት ሰዓት የቻል ሌሊት ዘጠኝ ሰዓት ተነስተን ጸሎት ልንጸልይ ይገባናል። ጳጉሜን መጠመቅ መተትና ድግምትን ይሽራል። የወለላይቱ እመቤት ልጆች እንደምታውቁት ያለንበት ጊዜ አጋንንት ተፈቶ የተለቀቀበት ሰው በክፋት ከአጋንንት ያልተናነሰበት አንዳንዴም የሚበልጥበት ጊዜ ላይ ነው ያለነው። በተለይ ብዙ ምዕመናን በመተት በድግምት እድላቸው ተወስዶ ህይወታቸው ባዶ እየተደረገ ነው። አጋንንት ጎታችንና መተት መታቾች ጳጉሜን በሰው ላይ የሚመትቱበት መተት የሚያድሱበት ስለሆነ ጸበል በርትተን ብንጠመቅ እድሳታቸው ይሻራል፣ መተታቸውም ይከሽፋል። ስለዚህ በዚህ በወርሃ ጳጉሜ በመተትና በድግምት የምትሰቃዩ ወገኖቼ በርትታችሁ ጸበል ተጠመቁ፣ ጠጡ። ምክንያቱም ዓመቱን ሙሉ በእድላችን ሲመተትና ወደ ህይወታችን ሲጎተት የነበረው አጋንንት ጳጉሜን በርትተን ከተጠመቅን አጋንንቱ አዲሱን ዓመት አይሻገርም። በተመተተብን መተትና በበላነው ድግምት ውስጣችን በተለይ ሆዳችን እንዲሁም መላ አካላችን ላይ ደዌ ሆኖ የተቀመጠ አጋንንት ይለቀናል። ውስጣችን ያለው የደዌ መተት ይሻራል። እንዲሁም በአውደ ዓመት መስከረም አንድ ቀን በቅዱስ ዮሐንስ ስም አስታከው ዛር አንጋሾች ለዛር ደም የሚያፈሱበት የሚገብሩበት ጊዜ ነው። አዲሱን ዓመት ደም በማፍሰስ ለዛር በመገበር ስለሚቀበሉ ጸበል መጠመቁ ከዚህ ችግር እናመልጣለን። በተለይ ቤተሰባችሁ በቅዱስ ዮሐንስ የሽፋን ስም ለአውደ ዓመት ነው፣ ለአድባር ነው፣ አዲስ ዓመትን ለመቀበል ነው፣ የእናት አባታችን የአያቶቻችን አምላክ እንዳይጣላን ነው፣ በአዲሱ ዓመት ጠላታችን ደሙ እንዲፈስ ነው፣ ደም የምናፈሰው የእኛን ጦስ ይዞ እንዲሄድ ነው በማለት ገብስማ ወሰራ ባለነጠላ ዶሮ ነጭ ቀይ በግ እያሉ ያረዱትን እንዳትበሉ። አውቃችሁ በዮሐንስ ስም ለዛሬ የተገበረለትን ብትበሉ በደም የገባው ዛር በጸበል ለማስወጣት ትቸገራላችሁ። በቤታችሁ በአካባቢያችሁ እንደዚህ አይነት ክፉ ልማድ ካለ ተቃወሙ፣ ለማስተው ሞክሩ። የእነሱ ዳ ነው ነገር ለእናንተ የሚተርፈው። በተረፈ ይህችን ወርሃ ጳጉሜን እንደ አባቶቻችን እንድንጠቀምባት አምላከ ቅዱስ ሩፋኤል ይርዳን። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ መድኃኔዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን ወልዳ የተገኘች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች፣ መንበረ ፀሐይ፣ መንበረ ስላሴ፣
የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ድንግል ማርያም ምስጋና